እና ንየን ድው አደረጋት። አሜሪካ አገረገረች ኢትዮጵያ ቀናለች። የሽብር ተግባሩ ወደር ያልተገኘለት አሸባሪው ህዋት በአንድ ቀን እናትና አባቱን ገድለው በወላጆቹ አስክሬን መካከል ጥለውት የሄዱት የንፋስ መውጫው ህፃን በንፋስ መውጫ ተገኝቷል። ነዋሪነታቸው በጋይንት ወረዳ ንፋስ መውጫ ከተማ የሆኑና ባልና ሚስት የነበሩት አቶ ደሴ ጌታቸውና ወይዘሮ ገነት አለብኝ የሶስት ልጆች ወላጆች ናቸው። የእንስሳትም የሰውም ህይወት ሳይመርጥ ባገኙ ቦታ በጦር መሳሪያ እየጨፈጨፈ ያለው አሸባሪ ህዋት ለናቶ ደሴና ባለቤታቸው አልራራም። መንገድ ላይ በጥይት ደብድቦ ገድሏቸዋል። ሟች አቶ ደሴና ባለቤታቸው ወይዘሮ ገነት የሁለት አመት ልጃቸውን ይዘው መንገድ ላይ በነበሩበት አጋጣሚ ነው ከአሸባሪው ታጣቂዎች ጋር የተገናኙት። አረመኔዎቹ ያሸባሪው የህዋት ታጣቂዎች ህፃኑ ፊት እናቱንና አባቱን በጥይት ደብድበው ልጁን በወላጆቹ ሬሳ መሃል ጥለውት ሄደዋል። የኢትዮጵያ ፕሬስ ድርጅት ዘጋቢዎች የሟች ቤተሰቦች ቤት ድረስ በመሄድ ምን እንደተፈጠረ ለመረዳት ጥረት አድርገዋል። ከታጣቂዎቹ ግፍ በህይወት የተረፈውን ህፃን ከሁለቱ ሟቾች ሬሳ መሃል በደም ተለውሶ እንዳገኙት የሟችናት ወይዘሮ አባይን ዳርጌ ተናግረዋል። የሁለት አመቱ ህፃን አማን ደሴ እናቱንና አባቱን በታጣቂዎች ስለመነጠቁ ያወቀ አይመስልም። አሁንም ድረስ ናናዬ እያለ እናቱን እየጠበቀ በርበሩን እየተመለከተ እንደሆነ አያቱ ነግረውናል። እኛም ያንኑ ተመልክተን አረጋግጠናል። በግቢው ያለው ለቅሶ የወላጆቹ ሞት መሆኑን ያልተረዳው ህፃን በየመሃሉ ደግሞ በኮልታፋው አንደበቱ እናናዬን ድው አደረጋት እያለ የተመለከተውንና ውስጡ የቀረውን የታጣቂዎች ግፍ ይናገራል። ቁጣው ከላይ ነው፣ ውርደት፣ ሐዘን፣ ስብራት፣ ሽንፈት። አሜሪካ ዛሬ ኢትዮጵያውያንን ቅስም እሰብራለሁ፣ ህዝቧን አንበረክካለሁ፣ ትልቁን የቅጣት በትር አሳርፍበታለሁ ብላ ያቀደችበት ቀን ነበር። ሆኖም የኒውዮርኩ ቀጠሮ እነርሱ እንዳሰቡት ሳይሆን እኛ እንዳሰብነው ሆነ። ኢትዮጵያ አላጎነበሰችም ቀናለች እንጂ። በአንጻሩ አሜሪካ ኢትዮጵያ ላይ ያወጠነችውን መፈጸም ካለመቻሏ በላይ በካቡል ወሽመጥ ሰባሪ አንገት አስደፊ ውርደት ገጠማት። ዜጎቿን ከታሊባን ይታደጋሉ ተብለው ከተላኩ ስልጡን ሰራዊቶቿ መካከል 12ቱ ተገደሉ። ቁጥራቸው እስካሁን ያልታወቀ አፍጋኒስታናውያን ተሰው። ካቡል በደም ታጠበች። ጆ ባይደን መግለጫ የሰጡ መንግስታቸው በአፍጋኒስታን የገጠመውን ውርደት መግለጽ ተስኗቸው በቴሌቪዥን ፊት አንገታቸውን ሰበሩ። እንባ ተናነቃቸው። ቃላት ጉሮሯቸውን አልፈው አልወጣሏቸው የሚሉት ጠፋቸው። የሰውየው የዛሬ ሁኔታ ለብዙ ፖለቲከኞቻቸው መሳለቂያ ሆኗል። የዶናልድ ትራምፕ ልጅ ጆን ትራምፕ ጁኒየር This is what weakness looks like ደካማነት ወይም ደግሞ ሽንፈት ይህንን ይመስላል በማለት ቀልዶባቸዋል። ኢትዮጵያውያን ኒውዮርክ ላይ በሆነው ሐሴት ስናደርግ አሜሪካውያን ካቡል ላይ ባዩት ክስተት ሐዘን ቅስማቸውን ሰብሮታል። ኢትዮጵያ ላይ ክፋትን ሲጎነጉን የከረመው አይምሯቸው አቅሉን ስቶ
ክፉ አይኖቻቸው በእንባ ተሞልተው ቀልባቸው ተበትኖ ዋይ ዋይ ታላይ ናቸው። እስከዚህ ሰዓት ባለው መረጃ መሰረት 60 የሚሆኑ ሲቪሊያን ሲገደሉ 13 የሚሆኑ ደግሞ የአሜሪካ ወታደሮች በዚህ ክስተት ህይወታቸውን አጥተዋል። በኢትዮጵያ የውስጥ ጉዳይ ላይ በመከረው የጸጥታው ምክር ቤት ስብሰባ ከቋሚና ተለዋጭ አባል አገራት ኢትዮጵያ የውስጥ ችግሯን በራሷ አቅም ለተፈታው ይገባል ብለዋል። በተለይ ሩሲያና ህንድ አሸባሪዋት የመንግስትን የተናጠል ተኩስ አቁም እርምጃ በአጎራባች ክልሎች ማለትም በአማራና አፋር ክልሎች የፈጸመውን ግፍ አውግዘዋል። ሩሲያ በተወካይዋ በኩል ሰኔ ላይ በዲሞክራሲያዊ መንገድ የተመረጠና አቅም ያለው መንግስት በኢትዮጵያ ስላለ ችግሩን ራሳቸው ኢትዮጵያውያን ይፈቱታል ብላለች። ቻይና በበኩሏ በሳባይ እርዳታ ስም የኢትዮጵያን ሉዓላዊነት ለመጣስ መሞከርን ቻይና በፍጹም አትቀበለውም። የዓለም ሀገራት በሙሉ ከኢትዮጵያ መንግስት ጎን ሊሆኑ ይገባል። ኢትዮጵያ ችግሯን ለመፍታት ራስዋ በቂ ነች። በእርዳታ ስም ችግር ለመፍጠር የሚሞክሩ ቡድኖች የተመድን ህግ ሊያከብሩ ይገባል በማለት ከኢትዮጵያ መንግስት ጎን እንደምትቆምም አስታውቃለች። የኢትዮጵያ መንግስት ችግሩን ለመፍታት የሚያደርገውን ጥረት እንደምትደግፍ ያስታወቀችው ህንድ ደግሞ ችግሩን ለመፍታት የኢትዮጵያ መንግስት በቂ ነው ብላለች። ኬንያም ኢትዮጵያ ላይ ለመጣል የሚታሰብ ምንም አይነት ማዕቀብ እንደማትደግፍ አመልክታለች። በምክር ቤቱ ስብሰባ ላይ በኢትዮጵያ ላይ ጫና ለማሳደር የሞከሩት የአሜሪካና እንግሊዝ ሐሳብ ኢትዮጵያ ችግሯን ለመፍታት በመታደርገው ጥረት የውጪ ጣልቃ ገብነት አያስፈልግም በሚል በሌሎች ሀገራት በተነሱ ሐሳቦች ተቃውሞ ቀርቦበታል። በተባበሩት መንግስታት ድርጅት የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ታዬ በኢትዮጵያ የውስጥ ጉዳይ ገብተው ለወሰነልሽ የሚሉ የውጭ ኃይሎችን እንደማትቀበል በስብሰባው ላይ አስረግጠዋል። የኢትዮጵያ መንግስት ለሰላም ቁርጠኛ ነው። ህግና ስርዓትን ለማስከበርም ይሰራል። ሰባዊ ድጋፍ ለሚያስፈልጋቸው ሁሉ በአግባቡ እንዲደርስ እየሰራ ይገኛል። ለጸጥታው ምክር ቤት አባላት ላሳስብ የምወደው ነገር ኢትዮጵያውያን የውጭ ጣልቃ ገብነትን የማይቀበሉ መሆኑን ነው። የኢትዮጵያ ወዳጆች ኢትዮጵያን መደገፍ እንጂ በውስጥ ጉዳይ ጣልቃ መግባት ተቀባይነት እንደሌለው በዚህ መድረክ እገልጻለሁ።